የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ ድንግል ሆይ ታዝናለች። በዓይነ ምሕረቱ እንዲያይን ክርስቶስ ለምኝልን ማርያም ፍጥረትን። በባህሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዛሬም ያለ ዓለምን አሳልፎ የሚኖር የአባቶቻችን አምላክ ቅዱስ እግዚአብሔር ኃጢአታችን ታግሶ እስከዚች ሰዓት ስላቆየን ስሙ የተመሰገነ ይሁን። እግዚአብሔርን የወለደችልን መድኃኒታችን ያሳየችን የፀሐያችን ምስራቅ የሕይወት እንጀራችን መሶብ እናታችን ቅድስት ድንግል ማርያም ወላዲተ አምላክ ለእርሷም እግዚአብሔር ከባህሪ ጌትነቱ በታች ከፍጥረት ዓለም ለይቶ ስላከበራት የእርሷም ስም የተመሰገነ ይሁን። አንዳንድ ጊዜ ቅዱስ ኤጲፋኒዎስ ምን ይላል? ዝናው ከስራው የበለጠበት ሰው ወራዳ ነው ብሎ ይነገራል። ስለዚህ እኔ እንደዚህ አይደለም። ለነገሩ የዩኒቨርሲቲ መምህርነት ክብር አይደለም፣ ግን እንደዚያም ደግሞ ግን አይደለውም ለማለት ፈልጌ ነው። ነገሩ የከበረ ነገር ስለሆነ ሳይሆን እውቀት በሶስት ነው የሚከፈለው። ምኑን እውቀት አለ? እርኩስ እውቀት አለ፣ ቅዱስ እውቀት አለ። የተናቀ እውቀት፣ የረከሰ እውቀትና የተቀደሰ እውቀት ተብሎ፣ የተቀደሰ እውቀት የእግዚአብሔር ነው የምታውቁት። የረከሰ እውቀት ጥንቆላውንና ይሄን ጦርነቱን ተንኮሉን የመሳሰለው ነው። ምኑን እውቀት የሚባለው? እርኩስም አይደለም ቅዱስም አይደለም። ዝም ብሎ ሰው ለእንጀራ የሚማረው የተናቀ እውቀት ይባላል። የትኛውም የጥናት ዘርፍ በእግዚአብሔር ፊት ሞገስ የሚያሰጥ አይደለም ለቅድስና ካልተጠቀሙት በቀር እና ይሄ የተናቀ እውቀት ነው። ማንኛውም የትምህርት ዘርፍ በዚህ በዓለሙ ያለው የተናቀ ነው እና እኔ እውቀቱን አከብራለሁ፣ እንደዚያ ግን አይደለውም። እና ሌላው ደግሞ እኔ ብሉይና ሐዲስ ደብረ ሃይማኖት መካነ ኢየሱስ ቤተ ክርስቲያን ተምሬያለሁ። መካነ ኢየሱስ ሲባል እንዳትቆጡ እሺ። መካነ ኢየሱስ እኛ ሰዎች ስለተጠቀሙበት የኛ ቤተ ክርስቲያን ያላደለ እንዳይመስላችሁ ብዬ ነው። መካነ ኢየሱስ የሚባሉ አባታችን አቡነ ተክለ ሃይማኖት ሞተ ለሚን አጥምቀው ጣዖት አምላኪውን ንጉሥ አጥምቀው የሰሩት ቤተ ክርስቲያን መካነ ኢየሱስ ነው እና ሌላም የኛ እኔም ከጥንት ጀምሮ ብሉያቱ ሐዲሳቱ የሚፈልቅበት የጉባኤ ትርጓሜ ቤት በቅባትና በጸጋ በካቶሊክ ዘመን የክደት እንክርዳድ ያልገባበት ንጹህ ምንጭ የሚቀዳበት ጉባኤ ቤት ደብረ ሃይማኖት መካነ ኢየሱስ ነው የሚባለው። እዚያ ብሉይና አዲስ ተምሬያለሁ እና አሁን ጎንደር ግን መርመረ መንበረ መንግስት እየተማርኩ ነው እንጂ እያስተማርኩ አይደለም። የጎንደር መርመረ መንግስት መድኃኔዓለም የብሉያትና የአዲስ መምህር የሚለውም ይታረምልኝ። ያም የዚያ መምህር ክቡር ሊቀ ሊቃውንት እዝራ ሐዲስ የአራቱ ጉባኤያት መምህር ናቸው። ይህንን እንድናውቅ ብዬ ነው። ከዚያ በተረፈ እግዚአብሔር እንዲያስተምረን ቅዱስ ፈቃዱ ይሁንልን። ላስተማሩን ለሊቀ ሊቃውንት ስማ ከሆነ ቃለ ሕይወትን ያሰማልን። ትናንትና አንድ መምህር ምን አሉኝ መሰላችሁ? ሊቀ ሊቃውንት ሲያስተምሩ ትዝ ስላለኝ ነው። እርሳቸውም ያውቋቸዋል፣ ጎንደር ነው የሚኖሩት። የመጻሕፍተ መነኮሳት መምህር ናቸው፣ እኔንም አስተምረውኛል። እና እሳቸው ምን አሉኝ? እኔስ የመከ ጊዜው ዛሬ ነው መሰል አሉ። አሁን ነው የሚመስለኝ። እኔ ግን ለምንድን ነው ሲባል በመከር ጊዜ ንጹህ ንጹህ ስንዴውን ወደ ጎተራ ይወስዳል ተብሎ ነበረ፣ ገለባውን በሳት ይጣላል ተብሎ ስለ ምጽአት ነበር የተነገረ። አሁን ግን እግዚአብሔር ወዳጆቹን እየለቀመ ወሰደ፣ እንክርዳዶቹ ቀረን መሰል። አሁን እየሞቱ ያሉት በእርግጥ ንጹህ ስንዴዎች ናቸው። ሕፃንም ይሁን ወጣትም ይሁን የተሻለ ዘመን የከፋ ዘመንን ሳይወዱ ንጹሐን ስንዴዎች ናቸው። ሰማዕትነትን ክርስቶስን ፈርተው ሳይክዱ የተቀበሉ ይቺ ጽዋ ከእኔ ትለፍ ብሎ
ጽዋን ሰው በተራ እንደሚጠጣት ሁሉ ይቺ ጽዋ አባ አይልፋ ለዛት ጽዋም እኔ አባት ወይ ይቺ ጽዋ ከኔ ትለፍ ያለ መድኃኔዓለም በለተመስቀል የኔ የሰማይትነት የግፍ ሞት በኔ ለሚያምኑትም ትድረሳቸው ማለት ነበር። ያቺ ድርሳቸው መከሩ እየተፈጸመ ነው። ወዮ ስለሞቱት ስለታረዱት ደማቸው ስለፈሰሰው ስለተቸገሩ ስለተሰቃዩት ክርስቲያኖች ሳይሆን እንክርዳድ እንዳንሆን ለተረፍነው ወዮታ ያስፈልገናል ብለው ነግረውን ነበርና በመከር ጊዜስ እንደሆነ ለመገኘት ያብቃን። እንግዲህ እኔ ጋር ወደንማማርበት ራስ ስንሄድ መቃብር ፍቶት በሚደረስ ነው ምንማረው የምኞት መቃብር ለሉስ ያለ ጊዜ ሁላችሁ የምን መቃብር አይደላችሁ አላችሁ አንድ ጊዜ ድገሙን ሁለተኛ ድገሙን የምኞት መቃብር ኦሪት ዘሁልቁ ምዕራፍ 11 ቁጥር 34 ላይ የምናገኘው ኃይለ ቃል ነው። ኦሪት ዘሁልቁ ላይ የምኞት መቃብር በዚህ አጠራርጌ ታሪኩን ለመናገር ያክል እስራኤላውያን ከግብጽ ወጥተው ከተጓዙ በኋላ መንገድ ላይ እግዚአብሔር መና ከደመና አውርዶ እንዳበላቸው ታውቃላችሁ። ውሃ ከጭንጫ ፍልቆ እንዳጠጣቸውም ታውቃላችሁ። በኋላ ምን ሆኑ እነዚህ ሰዎች? አንድ ችግር ገጠማቸው። ይሄውም የእግዚአብሔርን መና መሰልቸት ነው። እግዚአብሔር መና ሰለቻቸው። በቤተ ክርስቲያን ውስጥ ስንኖር እንደመሰልቸት ያለ በሽታ የለም። እንደመሰልቸት ያለ ወይም መልመድ ማለት ነው። አሁን ዛሬ እኮ እስኪ አንድ ጥያቄ ልጠይቃችሁ። ቢያንስ ንስሐ ግቡ የሚል ቃል አምስት ቀን የሰማችሁ እስኪ እጃችሁን አውጡ አንድ ጊዜ። ቢያንስ አምስት ቀን የሰማችሁ ቢያንስ አምስት ቀን ንስሐ ግቡ የሚል ቃል የሰማችሁ ሰምታችኋል አይደለም? ግን ስለለመድነው ንስሐ እንገባ ለምደነዋል። ቃሉን እንደ ጊዜ ማሳለፊያ ለዚህ ነው ቅዱስ ጳውሎስ ወይንስ ሃይ ከመ ይነደቅ የሚለው እንዳንወድቅ ቸልተኞች አንሁን። ስብከትንና ቃለ እግዚአብሔርን እንደመስፈን እንደመልመድ ያለ በሽታ የለም። መዝሙርን መልመድ ንስሐ እንግባ ሲወድ እንዳንገባ ብሎ እየዘመረ ንስሐ የማይገባ ሰው አያሳዝናችሁ? መዝሙርን መልመድ፣ ቅዳሴን መልመድ፣ ቤተክርስቲያንን መልመድ። ቆብም ተለምዷል፣ ቀሚስም ተለምዷል፣ መስቀልም ተለምዷል። ምን ያህል ተለመደ ነገር አለ? ቁርባኑንም ለምደነዋል። መልመድ ከባድ በሽታ ነው። እየቀነስን እንመጣለን። በእውነቱ አሁን መነኩሴ ምን ያገራችን ገበሬው ምን ይላል? እረኛ ባፍላው እስኪሙሉት አታውቁትም? አሁን የቻይና ንግግር ጠይቃችሁ ታውቁት ነበር። እሺ እረኛ ባፍላው የአህያ መዥገር ይነቅላል ነው። እንግዲህ አህያ አታስቀርብም። ባፍላው ወዲያው እረኛ እንደሆነ ወዲያው በረኝነቱ ወቅት የአህያ መዥገር ይነቅላል። እየቆየ ሲመጣ ግን የላሞችንም ይተዋዋል ማለት ነው። የላሞችን ይተዋል። እንደዚያው እየሆን ነው። መልመድ እና የእግዚአብሔርን ጸጋ መልመድ፣ ቁጣውን መልመድ፣ እግዚአብሔር ይቆጣል ማለት መልመድ። አሁንማ እንዴት እንደተበላሸን ማየት ከፈለጋችሁ ጭራሽ ደጋግናችሁ የሚባል ስብከት ነው እንጂ ከፍታችኋል መባል እንኳን መስማት አንፈልግም። ከፍቶባችኋል? ኧረ የለም፣ ተቀድሳችኋል ማለት ነው መስማት የምንፈልግም። የሚቆረቁር ነገር መስማት አንፈልግም። ሰው ራሱን የሚያስብበት ፈጽሞ ጊዜ እያጣ ነው። ታውቃላችሁ እስመ ለዘበዙሃ አማይጸንዎ ብዙሃ ይታሰስዎ፣ ብዙ ለሰጡት ሰው ብዙ ይጠብቁበታል ብሏል ጌታ። ብዙ ከተሰጠው ሰው ብዙ ይጠበቅበታል። መድኃኔዓለም አብዝቶ የከፈለንን ያህል አብዝቶ ይጠብቅብናል። ሌላ ዕዳ የለብንም፣ የፍቅር ዕዳ ግን አለብን። ወዶን ለሞተ አምላክ ማሳደድ ነው መልሱ? ወዶን ለሞተ አምላክ እሱን በመውደድ ፈንታ ኃጢአትን በመውደድ ባርነት ተዘፍቆ ያለ ሰው እንዲህ ያለ ሰው ይሄን ሁሉ የመጣ አሁን እኮ የእግዚአብሔር ፍቅርም ተለመደ። ድሮ እኮ ድራማም ያስለቅሰን ነበርኩ። አሁን እኮ የስቅለት ዕለት እኮ ማልቀስ ተተናል። በምንም ታምር ሰው ሞተ ከቴም ለሰው ሊያለቅስ ነው? እንዲሁ አሁን እኔ ተደብድቦ ካልሆነ የሚያለቅስ የለም።
እንኳን ወንዱ ሴቱም በእውነቱ እንደው የሴቶቻችን እናቶቻችን የሴቶቻችን እንባ ሰማይን ቀዶ መንበረ ጸባዖት ይደርስ ነበር። አሁን ሴቱም ትቶታል ይመስለኛል እኔ ያላየኋቸው። ግን ተትቷል እንባ ቀረ። እዳ ከሌለብን ዲያብሎስ ከኛ ሞትን ማምጣት አይቻለውም። ርቱ ሃይማኖት ምን ይላል? ሰይጣን ካንተ እንዲርቅልህ ትፈልጋለህ? እንዲርቅልህ ከፈለክ የሰይጣን እዳ ሊኖርብህ አይገባም። ክፉ አበዳሪን ገንዘቡን በጊዜ ወርሮ መጣል። ወርሮ ከጣልክበት ማለዳ ማታም መጥቶ አይነዘንዝም። የሰይጣን እዳ ከሌለብህ ሞት የሰይጣን እዳ ነው፣ አትቀሰፍም። የሰይጣን እዳ ደግሞ ኃጢአት ነው። ገንዘቡ ካለብህ ግን በጠዋትም በማለዳም ሰላምክን ይነሳል፣ ከብረ ከተቀመጥክበት ያዋርዳል። ዝሙቱ የሰይጣን እዳ ነው። ዘሩ፣ ኃጢአቱ፣ እንዲህ ያለው አመንዝራነቱ በሙሉ እንዴት እንደነገሰበት አስተውላችሁታል? ይሄን ወሩ ያልጣለ ሰው የሰይጣን እዳ በላዩ ላይ አለበት። እና አሁን ፍቅ እግዚአብሔር ፍቅርም ተለመደ፣ ክርስቶስ ስለኛ ሞተ ለመድ ነው። በምንም ታምር ምን ነው አንድ ቀን መቸንከሩን አስበን እንኳን እንባ ጠብ ብትለን ኑሮ ይህን ሁሉ ኃጢአታችን አጥበን በጣል ነው ነበረ። እንባ ማለት የኃጢአትን እዳ የሚፈቅ ነው። ኃጢአት ይሏችኋል የዳ ደብዳቤ ነው። ደብዳቤ በውሃ ሲዘፈቅ መልሶ እንደማይነበብ በንባ የደመሰሱት ኃጢአት መልሶ አይነበብም። ትሄይስ አሐቲ አንብ ዘበንስሐ ተመልከቱ፣ እምብዙሐት አባግ ተመልከቱ ዘበመስዋዕት ዋሊንት ብሎ ይናገራል ወግሪስ የሚባል ሊቅ። ብዙ ኮርማዎችን ከማረድ ብዙ ወይፈኖችን ከማረድ ብዙ በጎችን ከማረድ ለእግዚአብሔር አንዲት ጠብታ እንባ ማፍሰስ ፍጹም መስዋዕት ነው ይላል። ፍጹም መስዋዕት ይላችኋል እንባ ነው። እና እግዚአብሔርን ከመልመድ ይሰውረን። እግዚአብሔርን መልመድ በጣም ከባድ ነው። እግዚአብሔርን መውደድ እንጂ መልመድ ደፋርነት ተገቢ አይደለም። እና የእግዚአብሔር ጸጋ ሰለቻቸው። ስለለመድ ነው ትዝ ይላችሁ እንደሆነ ቤተ ክርስቲያን መምጣት ምዕመናን ቤተ ክርስቲያን አትቅሩ፣ ምዕመናን ቤተ ክርስቲያን አትቅሩ፣ ምዕመናን ቤተ ክርስቲያን አትቅሩ ስንባል ለጠቤት ባለፈው በሽታ መጣና ቤተ ክርስቲያን እንዳትመጡ ተብሎ ቁጭ አለ ማለት ነው። የለመድነው ነገር እንደ ዋዛ ያየነው ነገር ስንት ዋጋ እንዳስከፈለን አይታችሁታል። የመድኃኒዓለምን ትንሣኤ እንኳን ቤተ እግዚአብሔር እንዳናከር የከለከለን ደዌ መጣ። መልመድ ነው ይህ ሁሉ። የቤተ እግዚአብሔርን ጸጋ አልገባን አለ። በዚህ ቤተ ክርስቲያን እኮ ስትመጡ በጋ መድኃኒት ኢየሱስ ክርስቶስ እየተፈተተ ታገኙታላችሁ። ጽዋ መድኃኒት ክርስቶስ እየተቀዳ ታገኙታላችሁ። ነቢያት ከነ ትንቢት አዝመራቸው ይገኛሉ። ሐዋርያት ከነ ስብከት የረዳቸው ይገኛሉ። ሰማዕታት በደማቸው እያበሩ ይገኛሉ። መነኮሳት ከቅድስና ማዛቸው ጋር ይገኛሉ። መላእክት የቅድስና ማህሌትን እያጎረፉት ይገኛሉ። ድንጋይ የምትስሙ ይመስላችኋል? ቤተ ክርስቲያንን በተሳለምን ጊዜ እኮ ተመልከቱ። ወውእቱ ርእሳ ለቤተ ክርስቲያን ወእንተ ይእቲ ሥጋሁ ይላል ቅዱስ ጳውሎስ። ክርስቶስ የቤተ ክርስቲያን ራሱ ናት፣ ራሷ ነው፣ እርሷም ደግሞ አካሉ ናት ይላል። ስለዚህ የቤተ ክርስቲያን ህንፃውን፣ ግድግዳውን፣ አፈሩን በሳምን ጊዜ የክርስቶሱን እጁን፣ እግሩን፣ ልብሱን እንደ ሳምን ትቆጥሩታላችሁ። ያንን ስለለመድ ነው ጀብ ጀብ ማለት ስለጀመር ቅዳሴው ላይ ሄሎ ቅዳሴ ላይ ነኝ ማለት ስለጀመር ስለለመድ ነው መፍራት ስለቀረ የእግዚአብሔር መፈራቱ ስለቀረ ስለለመድ ነው የለመድነው ነገር እዳ መጣ። መናውን ለመዱና ኧረ ዛሬስ መረረን አሉ። ያሁን መረረን የሚል ወጣት ሰምታችሁ አታውቁ እንዴ? ይገርማል እኮ መኖር መረረኝ ለሚል ወጣት የሚጣፍጥ ሞት ይሻለዋል። እንግዲህ ሞት መጣ። መኖር ከመረረህ መሞት ይጣፍጥህ ይሆን? ሰላም ለመረረው ሰው ጦርነት ይጣፍጠው ይሆን? ውሎ መግባትን እንዴት እንደቀላል እናየው መሰላችሁ? ዛሬ ግን ሰግተን እንውላለን፣ ሰግተን እናድራለን ሁልጊዜ። እና ሰላምን መልመድ፣ ቀንን መልመድ፣ ሌሊትን መልመድ፣ የእግዚአብሔርን ጸጋ መልመድ እንዴት ያለ ከባድ በሽታ ነው። አረ ዛሬ ሰየመና መረረን መኑ ያበላነ ስጋ ስጋ ማን በሰጠን አሉ። ዛሬስ የግብፅ ዱባ ናፈቀን። ታውቁታላችሁ ታሪኩ። ግን የግብፅ ዱባ ምንድን ነው? አንድ ነገር ንገራችሁ። ቤተ ክርስቲያን መስዋዕት ከማይገቡ ተክሎች መካከል ለአስራት በኩራት ቤተ ክርስቲያን ከማይገቡ እህሎች መካከል አንዱ ዱባ ነው። ለምን መሰለ ታውቃላችሁ? ዱባ አታውቁም? አቤት
መቼም ለተትና ነው እንጂ ጠፍቷቹ አይሆንም። ዱባ ታውቃላችሁ አይደል? በጣም ጥሩ። ለምን ዱባ የማይገባው? በእግዚአብሔር የማይገባው ለምን ይመስላችኋል? ዱባ ወጩ ብዙ ነው። ከውስጥ የሚወጣው አንጀት ይሉታል የገበሬ እናቶች። እና ፍትሐ ነገሥት ላይ 318 ሊቃውንት ዱባ ቤተ እግዚአብሔር እንዳይገባ ይላሉ። ለምንድን ነው? ከውስጥ ብዙ ዝርክርክ ነገር አለው የሚወጣው። ዱባ አይገባም ማለት ምን ማለት መሰላችሁ? ዝርክርክ ክርስቲያን ወደ ቤተ እግዚአብሔር ለእግዚአብሔር ንጹህ መስዋዕት አይደለም ማለት ነው። በውስጡ ሸቀጥ የበዛበት ነገር አርግዞ የሚገባ፣ ዝሙቱን ደብቆ የሚገባ፣ ሌብነቱን በንጹህ አስሸፍኖ የሚገባ 50 ሺህ ብር ሰርቆ አስሯል ለእግዚአብሔር 40ዋን እሱም ይበላ ማለት ነው። እንዲህ የሚያደርግ ሌብነቱን በመጽዋት የሸፈነ እንዲህ አለ ዱባ የሆነ ዝሙቱን በካባ የደበቀ እንደዚህ ያለ ሰው ለእግዚአብሔር አይገባው ማለት ነው። አይገባው እና ከቃሉ ጋር ናችሁ። እነዚህ ሰዎች የግብጽ ዱባና ፈቀድ ማለት ግብጽ ማለት ቃሉ በስም ሲተረጎም ግብጽ ማለት ጨለማ ማለት ነው። ግብጽ ማለት በቤተክርስቲያን ሲተረጎም ግብጽ ማለት ድንቁርና ማለት ነው። ድንቁርና አንድ ሰው ከግብጽ ወጣ ማለት ከድንቁርና ወጣ፣ ካላዋቂነት ወጣ። ክርስቲያን ማለት ተመልከቱ፣ ክርስቶስን የሚያውቅ ነው። ምንነሰ መሲያውያን ይደለወነ ከመናይምር ዘይበቋነ ወዘይበቋነ። እኛ ክርስቶሳውያን የሚረባንን ከማይረባ ለይተን በማወቃችን የክርስቶስ መሆናችን በዚህ ይታወቃል ይላል ቅዱስ ዮሐንስ አፈወርቅ። የሚረባንን ከማይረባን ለይተን በማወቃችን የሚወደደውን ከማይወደድ የምንከተለውን ከማንከተለው ለይተን ስናውቅ ያን ጊዜ ክርስቶሳውያን መሆናችን በዚህ ይታወቃል። ከድንቁርና ወጥተው እንደገና የግብጽ ዱባ ማለት የድንቁርናና የኃጢአት እንጀራ ማለት ነው። ሰርቀው የሚበሉት ቀምተው የሚበሉት ደማፍሰው የሚበሉት እንጀራ የግብጽ እንጀራ ተብሎ ይባላል። ከእግዚአብሔር የወጣ የግብጽ እንጀራ ዛሬ ብዙዎቹ የሚበሉት የግብጽ እንጀራ ነው መስሏቸው ነው እንጂ ሁሉም ተራው ሲደርስ ይቀራል። የሚገርማችሁ በዚህ ዓለም ላይ ስንኖር በጣም ከባዱ ነገር ደስታን መቆጣጠር ነው። ሀዘን ቀላል ነው፣ ደስታን መግታት ግን ከባድ ነው። ባለስልጣን ሆነው በሰው ደም የሚኖሩ፣ ነጋዴ ሆነው በሰው ደም የሚኖሩ ይሄን ቢያውቁ እንዴት መልካም ነው። የደም እንጀራ እየበሉ ከሆነ ያ ደም የሚያሰጥምበት ጊዜ ይኖራል። በኢትዮጵያ ታሪክ ለአንድ ቀን የነገሰ ንጉስ ነበር። ይገርማቸዋል። አንድ ቀን ነግሶ የዚያለት የሞተ ማለት ነው። የሞተ በምን እንደሆነ ታውቃላችሁ? በደስታ ነው ነገሰ። ሰዎቹ ተሰብስበው እንኳን ደስ አለህ እያሉ ሊስሙት ክብር ብለው ሲውሉ እስትንፋስ አጥሮት ታፍኖ ሞተ። ደስታም አፍኖ ይገላል። ጠመንጃ ብቻ የሚገላ ይምሰላችሁ፣ ጎራዴ ብቻ የሚገል የታጠቁ ሰራዊት የያዘ ሰው በደስታ ታፍኖ ሊሞት ይችላል። ሰው ማወቅ የሚገባው ይሄንን ነው። ግብፃውያንን ያሰጠመ የግብፅ እንጀራ ማለት የግብፅ ዱባ ማለት የዓለም ግሳንግሷ ሰርቆ ቀምቶ የሚበላ ቋንጃ ቆርጦ ደም አፍሶ በሰው ደም እጁን ታጥቦ የሚበላ ይህ የግብፅ እንጀራ ነው። ፈርዖንን እንዳሰጠመ እስ መስጠሙ ያማራቸው ሰዎች ናቸው። እንዲህ ብለው እግዚአብሔርን ሲፈታተኑ ስጋ ማን በሰጠን ብለው ሲመኙ የእግዚአብሔር መና ሲሰለቻቸው በል እንግዲህ ራሳችሁን አንጹ፣ ነገ ስጋውን እንደ አሳ አወርድላችኋለሁ በላቸው አለው እግዚአብሔር ለሙሴ። ስጋው ወረደላቸው። ሁሉም ሰው እየሳሳ ባፉ በላ። አፋቸው ላይ እንዳለ ወተት ለሚፈልግ ወተት፣ ስጋ ለሚፈልግ ስጋ፣ ቅቤ ለሚፈልግ ቅቤ ሆነላቸው አፋቸው ላይ። ወንዘ አዲ መብልኦሙ ወመጻ መቅሰፍተ እግዚአብሔር ላይ ሊሆሙ። ስጋ አፋቸው ላይ እንዳለ ሳይውጡት እግዚአብሔር እባብ አስነሳና በእባብ ቀሰፋቸው። ሁሉም አለቁ። ያን ጊዜ በምኞት የተቃጠሉት በሙሉ እዚያው ረገፉና እዚያው ተቀበሩ። ወሰመይዎ ስሞ ለውእቱ መካን መቃብረ ፍቶት እስመ ቀበርዎሙ በህየ ለለፈተው ሕዝብ ይላል። የተመኙትን ሰዎች በዚያ ቀብረዋቸዋልና ስለዚህ ያ ቦታ የምኞት መቃብር ተባለ ይላል። የተመኙትን ያለ አግባብ የተመኙትን በዚያ ስለቀበሯቸው ምኞታቸው የቀበራቸው ሰዎች
የተቀበሩበት ቦታ ምን ተባለ? የምኞት መቃብር ማለት ለምን ሲባል ዚያራ ከፈው የቀሩት በምኞታቸው ነው። ስለዚህ እነዚያን ሰዎች ማን ቀበራቸው ስትሉ ምኞታቸው